ሰላም ጤና ይስጥልን ክቡራን አምባሳደሮቻችን ከኢትዮጵያ ኬብል ቴሌቪዥን የሀገር ውስጥ ቀጠናዊና እንዲሁም ዓለም አቀፋዊ ጉዳዮችን ባጭሩ ወደ እናንተ ማድረሳችን እንጀምራለን። ያብሮነት ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጠይቃለን። በምስራቅ ጎጃም ዞን በሞጣ ከተማ የታጠቁ አካላት በጸጥታ ኃይሉ ላይ በከፈቱት ተኩስ የአራት ሰው ሕይወት ማለፉን የከተማ አስተዳደሩ ባወጣው መግለጫ አስታውቋል። የከተማ አስተዳደሩ በመግለጫው ለግድያው ከጸጥታ ኃይላችን ጋር ተዋድቆ ጠላትን ድል ያደረገውን የፋኖን ስም እየጠሩ ታጥቀው የሚንቀሳቀሱ ያላቸውን ቡድኖች ተጠያቂ አድርጓል። አክሎም እነዚህ ቡድኖች ከሌላ ወረዳ ጭምር በመሰባሰብ የካቲት 27 2014 ረፋዱ ላይ የመብራት ኃይል መኪና በኃይል በመቀማትና ሁለት እጁነት ሲወረዳ አየን ብራን ቅብሌ ምድብተኛ የፖሊስ ኦፊሰር መሳሪያ በመቀማት ችግር ለመፍጠር እንቅስቃሴ ሲያደርጉ የህዝብን ደህንነት ለማስጠበቅ በህግ ማስከበር ላይ የነበሩ አራት የጸጥታ ኃይሎች ገለዋልም ብሏል። ሟቾችን በስም የዘረዘረው የከተማ አስተዳደሩ በሌሎች የፖሊስ አባላትና ሚሊሻዎች ላይም ጉዳት መድረሱን አስታውቋል። የሞጣ ከተማ የፋኖ መሪ በመንግስት መታሰሩን ተከትሎ በፋኖ አባላትና በክልሉ መንግስት መደበኛ የጸጥታ ኃይል መካከል ከባድ ተኩስ የነበረበት ግጭት ተፈጥሯል። በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ የፋኖ አባላት እያካሄዱት ያለውን ወታደራዊ ስልጠና እንዲያስቆም ሲጠየቅ ፈቃደኛ ያልሆነውን የሞጣ ከተማ የፋኖ መሪ የአካባቢው ታጣቂዎች ማሰራቸውን ተከትሎ በተነሳ ግጭት በሰዎች ላይ ጉዳት መድረሱንም ዘገባው አመልክቷል። ግጭቱን ተከትሎ ትናንት ምሽት ላይ ተጨማሪ የክልሉ የጸጥታ ኃይል ወደ አካባቢው በመግባቱ መረጋጋት መፈጠሩም ታውቋል። በሌላ በኩል የትናንትናውን ግጭት በተመለከተ ዘገባ ያወጣው አሻራ የተሰኘው በአማራ ክልል የሚንቀሳቀስ የበይነ መረብ ብዙሃን መገናኛ ግጭቱ በሞጣ ከተማ ፋኖዎችን ትጥቅ ለማስፈታት በኃይል የታገዘ ሙከራ መደረጉን ተከትሎ የተፈጠረም ስለመሆኑ አንስቷል። የብዙሃን መገናኛው የፋኖ አባላት ትጥቅ ፍቱ በሚል በተደጋጋሚ ሲጠየቁ እንደነበርና ፋኖዎችም በሀገር ሽማግሌ ሳይቀር ትጥቅ ያዝነው ጠላቶቻችን በመመከት ንጹሃንን ለመታደግ እንጂ ለሌላ አይደለም በሚል የተደረገው ውይይት እርቅ ሳይደረስበት መቅረቱ ተነግሯል። በአሁኑ ጊዜ የፌዴራል መንግስት ፋኖን ኢመደበኛ አደረጃጀት ብሎ ሊያፈርሰው ይፈልጋል በሚል በአማራ ክልል ከፍተኛ ስጋት መኖሩ የሚነገር ሲሆን በአማራ ክልልም ቢሆን በፌዴራል መንግስት በኩል የፋኖ አደረጃጀት የማፍረስ እቅድ እንደሌለ ደግሞ በሌላ በኩል እየተነገረ ነው። ሆኖም ከመንግስት ጋር ባለው አለመተማመን ሳቢያ በበርካታ አካባቢዎች የሚደረጉ የፋኖ ስልጠናዎች በህቡ መደረግ መጀመራቸውንም ዘገባዎች ያመላክታሉ። ብልጽግና በመጪዎቹ ቀናት የመጀመሪያ የሆነውን ጉባኤ ሊያካሂድ ዝግጅቱን አጠናቋል። ትልቅ ሀገራዊ ጉዳዮች ተነስተው ውሳኔ በሚሰጥበት በዚህ ጉባኤም የጉባኤው ተሳታፊዎች ቁጥር በድምፅ 1600 ይሆናል ተብሎ ይጠበቃል። ያለ ድምፅ ደግሞ 400 ሰዎች ይወከላሉ ተብሏል። ብሔራዊ ድርጅቶች የተሰጣቸው ኮታ መነሻና ስሌቱ የተደበሰበሰ መሆኑ ብዙዎች ጥያቄ እያነሱ ነው። የስራ አስፈጻሚው ውክልና ወስዶ በውክልና የሰራው ስሌት የህዝብ ቁጥርና የፖለቲካ ውክልናን ያልተመለከተ መሆኑ የህዝብ ጥያቄ በልኩ የመነሳት እድሉ እየጠበበ ነው ተብሏል። በዚህ ጉባኤ አማራም በ220 ሰዎች ተወክሎ ይሳተፋል። ይህ ደግሞ በህዝብና በአባላት ቁጥር ሲሰላም 14 በመቶ አማራ ተወክሏል ማለት ነው። 30 በመቶ መሆን ሲገባው 14 በመቶ አማራ ክልል ተወክሏል ማለት ነው። ይህ ደግሞ ጉባኤው ላይ የአማራ ህዝብ መሰረታዊ ጥያቄዎች በእነዚህ በ14 በመቶ ተወካዮች ብቻም ይወከላል ማለት ነው። ይህ ደግሞ 86 በመቶ የጉባኤው ድምፅ በሌሎች ይወከላል እንደማለት ነው። ከሰሞኑ የአማራ ብልጽግና ፓርቲ ከፍተኛ የፖለቲካ አመራሮች ጋር ተደረገ የተባለው የገንዘብ ዝርፊያ የዝርፊያ መንገዱና ይዘቱ የተለያየ ሆኖ ብቅ እያለም ይገኛል። በሁመራ መዘጋጃ ቤት የነበረም ከፍተኛ ገንዘብ የት እንደገባም አልታወቀም ተብሏል። ከሰሞኑ የወጣው መረጃ ሁመራና አካባቢው በዚህ ምክንያት ደሞዝ ለመንግስት ሰራተኞች መክፈል አልተቻለም። በአካባቢው የነበረው የሰሊጥ ማሽላና ጥጥ ምርቶች መዘረፋቸውም ታውቋል። የሽያጭ ሂደቱና እነማን እንደዘረፉት ግን እስካሁን የታወቀ ነገር የለም። ባለፉት ሁለት ቀናት በአማራ ክልል ህዝቡ የአማራ ብልጽግናዎችን በተለያዩ መንገዶች እረፍት ነስቷቸውም ቆይቷል። ዝርፊያውን ተከትሎም የጉባኤ አባላት ምልመላ ላይም የአማራ ብልጽግና ከፍተኛም ፈተና ገጥሞታል። ይህን ተከትሎም በዝርፊያው ላይ የተሳተፉ ትልልቅ አሳዎች አለመያዝ፣ ትንንሾችን ለመዋጥ ብዙ ርቀቶችን እየተጓዙም ነው። የድርጅት ኃላፊዎች፣ ኦዲት ኃላፊዎችና ትልልቅ የመንግስት የስራ ኃላፊዎች በዚህ ዘርፍ ውስጥ እጃቸውን መዘፈቃቸው በማስረጃ ቀርቦ ሳለም አሁንም
ቢሆንም እነዚህ ትልልቅ ባለስልጣኖች ትንንሾችን ለመብላት ብዙ እየሮጡም ነው ተብሏል። ትልልቆቹ ወንጀሉን ለመደባበስ ብዙ ሴራዎችን እየተራመዱ መሆኑን ተነግሯል። ታዲያም በዚህ ሁሉ ውስብስብ ችግሮችና የህዝብ ጥያቄዎች ውስጥ ያለፈ የሚገኘው የአማራ ብልጽግና ከቀናት በኋላ በጉባኤ ለመሳተፍ ጉዞውን ጀምሯል። ጉባኤው ተሳታፊ የሚሆኑ በማዕከላዊ ምክር ቤት በኩል በህዝብ ቁጥር መነሻነት ተወስኖ እንዲቀርብ ቢያስገድድም በስራ አስፈጻሚ በኩል ከህግ ውጭ ተወስኖ የተሳታፊዎች ቁጥር በጥቂት ሰዎች አማራም ተወስኖ ይቀርባል ተብሏል። በኦህዴድ የተዘጋጀውን ሰነድ ለማጽደቅና በጉባኤው ላይም አንዳችም ጥያቄ እንዳያነሳ ለቀጣይ ሁለት ቀናት የጉባኤው ተሳታፊዎች በአዳማ እየመከሩም ይገኛል። በሁለት ቀን ኮንፈረንሳቸውም ጥያቄ በጉባኤ ላይ ማን ማቅረብ እንዳለበት እንዲለዩ የሚያነሱት ጥያቄ እንዲለይና ሌሎችንም ጥብቅ መመሪያ የሚሰጥበት መድረክ ሆኗል። በዚህም ለአማራ ብልጽግና 220 ሰው ኮታ ተሰጥቷል። ለ13 የክልል ዞኖች እያንዳንዳቸው 3 ሰው በድምሩ 39፣ ለአምስቱ የአማራ ክልል ሜትሮፖሊታን ከተሞች በአጠቃላይ 15፣ ለማዕከላዊ ዞን 96 ሰዎች እንዲሳተፉ ተመርጠው የሁለት ቀን ወሸባ በአዳማ ከትመዋል። በአማራ ክልል ላሉት ለ144 ወረዳዎች ቢያንስ 2 ሰው በወረዳ ደረጃ ቢወከል እንኳን 288 ተወካይ መሆን ሲገባው ይህ ግን ሊሆን አልቻለም። በዚህ ጉባኤ ወደ ፌዴራል ቢሄዱ ጥያቄ ሊያነሱ ይችላሉ ተብሎ ከሚታሰቡ አካባቢዎች ኮታቸው እንዲታጠፍ ተደርጓል። የአማራ ሕዝብን ጥያቄ በጉባኤው ሊያነሱ ይችላሉ የተባሉ ሰዎች ነጥረው በጉባኤው እንዳይሳተፉም ተደርገዋል። መቀሌና ሽሬ አካባቢዎች በተደጋጋሚ የአውሮፕላን ድምጾች እየተሰሙ ነው ተብሏል። እንደ ነዋሪዎች ጥቆማ ከሆነ መቀሌና ሽሬ አየር ማረፊያዎች በተደጋጋሚ ምሽት ላይ አየር እያረፈ መሆኑ ተሰምቷል። ጥር 23 ከምሽቱ 2 ሰዓት ተኩል አካባቢ አንቶኖቭ አውሮፕላን መቀሌ ላይ አርፏል። ከዛ በኋላም ሽሬ አየር ማረፊያ ላይ የአውሮፕላን ድምጽ ይሰማል ሲሉ የተለያዩ የመረጃ ምንጮች ለኢትዮ ኒውስ መረጃ ሰጥተዋል። ከራዳር ውጭ እየገቡ ይሁን በኢትዮጵያ መንግስት ይሁንታ የታወቀም ነገር ግን የለም። በዳንሻና በወልቃይት አካባቢ ባልተለመደ ሁኔታ ከሱዳን አቅጣጫ የሚመጣ የአውሮፕላን ድምጽ እንሰማለን ሲሉም የአካባቢው ነዋሪዎች ተናግሯል። የኢትዮጵያ መንግስት የሚያውቀው ከሆነ ለህዝብ ግልጽ ቢያደርገው ሲሉም የመረጃ ምንጮች ተደምጠዋል። የሰብአዊ እርዳታም እየደረሰ ከሆነም ያሳውቀን ሲሉ ነዋሪዎች ስጋታቸውን እያነሱ ነው ሲል ኢትዮ ኒውስ ዘግቧል። የወልቃይት ስኳር ፋብሪካ ላይ ከፍተኛ ዝርፊያም እየተፈጸመ ነው። ማሽነሪዎች፣ ሎደሮች፣ መኪኖች፣ የአገዳ መቁረጫ ማሽኖች፣ የመኪና ጎማዎችና ሌሎችም ንብረቶች በሙሉ ከፍተኛ ዝርፊያም እየተደረገባቸው ነው። ጉዳዩ አሳስቦናል ሲሉ የአካባቢው ነዋሪዎች ተደምጠዋል። ግንባታው ከቆመ 4 ዓመታትን የተሻገረው የወልቃይት ስኳር ፋብሪካ በከፍተኛ ሁኔታ ዝርፊያ እየተካሄደበት መሆኑም ተነግሯል። ይህ ግዙፍና የሀገሪቱን ሀብት የበላው ፋብሪካው በግለሰቦች በከፍተኛ ሁኔታም እየወደመም ይገኛል። የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም ማረፋቸው ተሰምቷል። ላለፉት 30 ዓመታት በሰሜን ሸዋ ሀገረ ስብከት በሊቀ ጳጳስነት ሲያገለግሉ የነበሩ አባትም ናቸው። ለ30 ዓመታት ያህል በጳጳስነትም አገልግለዋል። ከመጪው መጋቢት 2 እስከ መጋቢት 4 ለሁለት ቀናት የሚቆየው የብልጽግና ፓርቲ የመጀመሪያው ድርጅታዊ ጉባኤ ይመክርባቸዋል፣ ያነሳቸዋል ተብሎ ከሚጠበቁ ጉዳዮች አንዱ የህገ መንግስት ጥያቄ ነው። የሀገሪቱ የማህበረ ፖለቲካ የችግር ምንጭ ህገ መንግስቱ መሆኑ አይዘነጋም። ህገ መንግስቱ ይዞት ከተነሳው መንፈስ፣ ከንድፈ ሀሳቡና ካተገባበሩ ከነዚህ 3 ጽንሰ ሀሳቦች የሚቀዳም ችግር እንዳለበት በተለያየ ጊዜ ምሁራን ሲያነሱ ይደመጣሉ። ህገ መንግስቱ የጸደቀው ከ86% በላይ በሚሆኑ በኢህአዴግ አባላትም ነው። ህገ መንግስቱ መንፈሱና አተገባበሩ ደግሞ አውራ ስህተቱ ነው። መንፈሱን ትተን አተገባበሩን ብቻ ብንመለከት እንኳን አሁን በሀገሪቱ 10 ክልሎች አሉ። ህገ መንግስቱ 10ኛውን ክልል ወይም ሲዳማን አያውቀውም። ብልጽግና የፌዴራል የስራ ቋንቋዎችን 5 አድርሷል። በህገ መንግስቱ መሰረት የኢትዮጵያ የስራ ቋንቋ ግን 1 አማርኛ ብቻ ነው። በፌዴራል አወቃቀሩ መሰረት ድሬዳዋና አዲስ አበባ ከተማ ክልሎች ወይም ሲቲ ስቴትስ ናቸው። በህገ መንግስቱ መሰረት ግን ድሬዳዋ ጭራሽ አትታወቅም። አዲስ አበባም ብሔር ስላልሆነች የፌዴሬሽን ምክር ቤት አያውቃትም። ህገ መንግስቱ በመንፈሱ የኢህአዴግ ግንባሮችን ይደግፋል። ብልጽግናን ህገ መንግስቱ አያውቀውም። ባያውቀውም ግን የህገ መንግስቱ አስፈጻሚ ሆኖ ብልጽግና ተሰይሟልና በዚህ ጉባኤ እነዚህና መሰል ጥያቄዎች ተነስተው ምላሽ ያገኛሉ ተብሎም የሚጠበቅ ትልቁ
አጀንዳ ነው። ህገ መንግስቱ በራሱ በህግ መሻሻል አይችልም። መሻሻል የሚችለው በፖለቲካ ውሳኔ ብቻ ነው። የፖለቲካ ውሳኔ ደግሞ የጉልበት ግፊት ባላቸው ይተመናል። አሁን ባለው የፖለቲካ ሂደት መሰረት ህገ መንግስቱ ተሻሽሏል። የተሻሻለው ግን ለተረኛው አካል በሚመች መንገድ ነው። ምንጊዜም ህግና ፍትህ ያሸናፊ ኳሶች ናቸው። ህገ መንግስቱ ይሻሻል ሲባል አንቀጽ በአንቀጽ ይዞት ይቀየር ማለት ብቻ ግን አይደለም። አተገባበሩ ይስተካከል ማለትንም ይጨምራል። በህገ መንግስቱ መሰረት ክልሎች የውጭ ግንኙነት፣ የራሳቸው ወታደር፣ ከማዕከላዊ መንግስቱ የሚጣረስ አተገባበር አይኖርም ነበር። ግን ነበር ሆኖ አልነገሩም። ከኢትዮጵያም ህገ መንግስት ጋር የሚጻረሩና የዳጣን ብሔረሰቦች ፖለቲካዊ ተሳትፎ የሚገድቡ የክልል መንግስታት አንቀጾች እንዲሰረዙ አቤቱታ ለህገ መንግስታዊ ጉዳዮች አጣሪ ጉባኤ መቅረቡን ሪፖርተር አስነብቧል። አቤቱታ የቀረበባቸው የኦሮሚያ፣ ቤኒሻንጉል ጉምዝ፣ ሶማሌም፣ አፋር፣ ሀረሪ፣ ደቡብ፣ ጋምቤላና ሲዳማ ክልሎች ህገ መንግስቶች ናቸው። ከሶማሌም፣ ደቡብና ጋምቤላ ክልሎች ውጭ ያሉ ክልሎች ህገ መንግስቶችም መግቢያቸው ከሪፐብሊኩ ህገ መንግስት ጋር የሚጋጭ አግላይ ይዘት እንዳለው በአቤቱታው ተጠቅሷል። አቤቱታውን ያቀረበው የህግ ባለሙያዎች ለሰብአዊ መብቶች ሲቪክ ማህበር ነው። የኢትዮጵያ ንግድ ባንክ ደንበኞቹ እስከ ቀጣዩ አርብ ድረስ መረጃቸውን ወቅታዊ እንዲያደርጉ አዟል። የመረጃዎችን ወቅታዊነት ላላሟሉ ደንበኞች ባንኩ ከአርብ በኋላ ሂሳብ ማንቀሳቀስን ጨምሮ ማናቸውንም የባንክ አገልግሎቶች እንደማይሰጥ አስጠንቅቋል። እስከ የካቲት 20 መረጃቸውን ወቅታዊ ያላደረጉ ደንበኞች በቀጣዮቹ ቀናት ወቅታዊ እስኪያደርጉ ሂሳባቸው ታግዶም ይቆያልም ብሏል። ባንኩ ከአምና ነሐሴ ጀምሮ እስከ ተያዘው ወር ድረስ የደንበኞችን መረጃም ሲያደራጅና ሲያጣራም እንደቆየም አስታውቋል። ንግድ ሚኒስቴር ከቀረጥ ነጻ የሆኑ ምርት አስመጭ ነጋዴዎችን የሚቆጣጠርበት አዲስ መመሪያ ከሁለት ሳምንት በኋላም ተግባራዊ እንደሚያደርግ ሪፖርተር ዘግቧል። መመሪያው ያስፈልገው አስመጪዎቹ ከቀረጥ ነጻ ያስገቧቸውን የፍጆታ ምርቶች በውድ ዋጋ እንደሚሸጡ ስለተደረሰበትም ነው። በመመሪያው መሰረት ጉምሩክ ኮሚሽን አስመጪዎች ከቀረጥ ነጻ ያስገቡትን የምርት መጠን፣ አይነትና ያስገቡትን ጊዜ መዝግቦ ለቁጥጥር እንዲያመች ለንግድ ሚኒስቴርና ለክልል ንግድ ቢሮዎች ያስተላልፋል። ቀረጥ ነጻ ከሚገቡ የፍጆታ ምርቶች መካከልም ስኳር፣ የምግብ ዘይት፣ ስንዴ፣ ፓስታና ማካሮኒ ተጠቃሾች ናቸው። በዩክሬን ጦርነት የሀገሪቱ የጥቁር ባህር ወደቦች በመዘጋታቸው በዓለም ላይ የስንዴ ዋጋ በ55% እንደጨመረም ዓለም አቀፍ የዜና ምንጮች እየዘገቡ ነው። ዩክሬን በቀጣዩ የዘር ወቅት ስንዴ ካልዘራችና አምርታ ካልሸጠች ዋጋው እስከ 3 እጥፍ ሊጨምር እንደሚችልም እየተነገረ ነው። ከአፍሪካም በተለይ ግብጽና ሶማሊያ ለስንዴ ፍጆታቸው በዩክሬንና ሩሲያ ላይ ጥገኛ መሆናቸውም ይታወቃል። የአፍሪካ ሀገራት ባለፈው የፈረንጆች ዓመት ከሩሲያ ካስገቡ ምርት ውስጥ 90% ስንዴ መሆኑን ይታወቃል። ጦርነቱ በሰብአዊ እርዳታ ሰጪ ድርጅቶች ላይ ጭምር ከባድ ተጽዕኖ እንደሚፈጥርም እየተነገረ ነው። በሶማሊያ የአፍሪካ ህብረት ሰላም አስከባሪ ተልዕኮ በቀጣይ ወር መገባደጃ ላይ በሶማሊያ የአፍሪካም የሽግግር ተልዕኮ ተብሎ ይሰየማል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አዲሱን ተልዕኮ ካጸደቀው ተልዕኮው ለ2 ዓመታት የሶማሊያን ጸጥታ ኃይሎችና ተቋማት በመገንባት የጸጥታ ጥበቃ ኃላፊነቱን ሙሉ በሙሉ ለሶማሊያ ጦር ሰራዊት ያስረክባልም የተባለው በሽግግሩ ዙሪያ አፍሪካ ህብረትና ሶማሊያም ሰሞኑን ስምምነት ላይ መድረሳቸው እየተነገረ ነው። በሽግግሩ ወቅት ኢትዮጵያን ጨምሮ የአሚሶም ተልዕኮ ተሳታፊ ሀገራት ካሁኑ ያነሰ ወታደር እንደሚኖራቸውና በአንጻሩ በሀገር ግንባታ የሚሰማሩ በርካታ አፍሪካውያን ባለሙያዎች ይገባሉ ተብሎ እንደሚጠበቅም ዘ ኢስት አፍሪካም ጋዜጣ አስነብቧል። ኢትዮጵያውያኑ ጋዜጠኞችና የሚዲያ ባለሙያዎች የታሰሩ የሙያ ባልደረቦቻቸው እንዲለቀቁ ጠይቀዋል። በቁጥር 16 የሆኑ ኗሪነታቸው በሀገር ውስጥና በውጭ ሀገራት ያደረጉ ኢትዮጵያ ጋዜጠኞች በአሁኑ ጊዜ በእስር ቤት የሚገኙ የሙያ ባልደረቦቻቸው እንዲለቀቁ በጋራም ባወጡት መግለጫ ጠይቀዋል። ይኸው የጋዜጠኞች ስብስብ በጋዜጠኝነት ስራቸው ብቻም ኢላማ የተደረጉ ናቸው ያሏቸውን በስም ያልዘረዘሯቸውን ጋዜጠኞች ነው እንዲለቀቁ የጠየቁት።
ስብስቡ አፍሪካን አርጊመንትስ በተሰኘ ድርጅት ባስነበበው ያቋም መግለጫው በኢትዮጵያ ባለፉት 10 ዓመታት በጋዜጠኝነት ላይ ሲካሄድ የነበረውን እንግልት አንስቷል። ኢትዮጵያም ላለፉት በርካታ ዓመታት ካለማችን ጋዜጠኞችን አሳሪ አግራት ተርታ እንደነበረች ያስታውሰው ስብስቡ በቅርብ ዓመታት በተለይ በስራ ላይ የዋለው የጸረ ሽብርተኝነት አዋጅ ለጋዜጠኞች ፈተና ሆኖ ማለፉን አመልክቷል። ይህው አዋጅ ጋዜጠኞች በሀገር ክህደትና ሽብር ተከሰው ለእድሜ ልክ እስር እንዲዳረጉ ጥርጊያ የሚከፍት እንደነበረም ጠቅሷል። አዋጁ ለበርካታ ጋዜጠኞች እስርና ስደት ሰበብ መሆኑን የጠቀሱት ጋዜጠኞቹ የመንግስት አጀንዳን የሚያስተጋቡ የብዙሃን መገናኛዎችን እንዲዘጉም አድርጓል ብሏል። በሌላ በኩል በ2010 በወጣው የፖለቲካ ለውጥ የታሰሩ ጋዜጠኞች መፈታታቸውን፣ በስደት ሀገር የነበሩ እንዲመለሱ ጥሪ መደረጉን፣ በውጭ ሀገራት መቀመጫቸውን ያደረጉ ብዙሃን መገናኛዎች ለመጀመሪያ ጊዜ በሀገር ውስጥ ቢሮ መክፈታቸውን በማስታወስ በወቅቱ ኢትዮጵያም በ10 ዓመታት ታሪኳ ለመጀመሪያ ጊዜ ጋዜጠኞች ያልታሰሩባት ሀገር ሆና እንደነበርም ገልጿል። ሆኖም ይህ የነጻነት አየር ተቀልብሶ ኢትዮጵያም ዳግም ጋዜጠኞች የሚታሰሩባትና የብዙሃን መገናኛዎችም ተገደው የሚዘጉባት ሀገር መሆኗን የገለጸው ስብስቡ ባለፈው የፈረንጆች ዓመት ቢያንስ 40 ጋዜጠኞች ወደ እስር ቤት ተወርውረው ኢትዮጵያም ወደ ቀደመ የአሳሪነት ታሪኳ ተመልሳለች ሲሉ በማብራሪያቸው አንስተዋል። ክቡራን አምባሳደሮቻችን ከኢትዮጵያ ኬብል ቴሌቪዥን ለለቱ ያዘጋጀናቸው መረጃዎችን በዚህ አጠናቀናል። አብራችሁን ስለሆናችሁ ስለምትከታተሉን እጅግ አድርገን እናመሰግናለን። የቻናላችን ቤተሰብ ሁኑ።